በዚህች ቪዲዮ ዛሬ የምናየው ሼል ኤንድ ቲዩብ ሂት ኤክስቼንጀር እንዴት መሳል እንደምንችል ነው። ስለዚህ መጀመሪያ ፍሉድ ፍሎ ወይም ፍሉዌንት የምትለዋን ደብል ክሊክ እናደርጋለን። ጂኦሜትሪ የሚለው ላይ ራይት ክሊክ እናደርግና ኒው ዲዛይን ሞዴለር የሚለውን እንከፍታለን። ዛሬ ይዤላችሁ የመጣሁት አዲስ አንሲስ ነው 2020 R1 ላተስት የሆነው ነው። ስለዚህ በሱ ሼል ኤንድ ቲዩብ ሂት ኤክስቼንጀር እንዴት መሳል እንደምንችል አሳያችኋለሁ ማለት ነው። 2020 ለዚች ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ። አዳዲስ ቪዲዮዎችን አፕሎድ ሳደርግ ኖቲፊኬሽን እንዲገቡላችሁ። ከዛ እዚህ ጋር ከከፈተልን በኋላ መጀመሪያ ዩኒታችንን ፊክስ እናደርጋለን። በእኛ ተሰጠን ዩኒታችን እኔ አሁን ለእናንተ ማሳያችሁ ሚሊሜትር ላይ ነው። ከዛ እዚህ ላይ ሻውለውና መጀመሪያ ምን ስለው ሼሉን ነው ማለት ነው። ሰርክልን ሴሌክት እናደርግና ከዛ መጀመሪያ ሼል ወይም ደግሞ የውጭኛው ፓርት ሼልን ስላለን ከዛ ዳይሜንሽን ከዛችኛዋን ከሳልን በኋላ ኤክስትሩድ እናደርጋታለን። እቺን አፕላይ ብለን እዚህ ጋር እቺኛዋን ቦስ ሲሜትሪክ የሚለው ላይ እናርጋ ወደ ሁለቱም ኤክስትሩድ እንዲያደርግልኝ ነው። ሪቨርስም ኖርማል ዳይሬክሽንም እኩል የሆነ ዲስታንስ ማለት ነው። ስለዚህ በመፈልገው እኔ ለምሳሌ 800 ከሆነ ሌን ጊዜ 400 ወደዚህ 400 ወደዛ 400 ኤክስትሩድ እንዲያደርግልኝ ነው። ከዛ ጄነሬት እንለዋለን። ከዛችኛው ሼሏን ይወይን ትመስላለች ማለት ነው። እዚህ ጋር እንደምታዩት 2020 R1 ይላል። ስለዚህ አንሲስ ላተስት የሆነው ነው አሁን ባለው 2020 R1 ማለት ነው። ስለዚህ እሱን የሌላችሁ ሰዎች እሱን ዳውንሎድ አድርጋችሁ መጠቀም ትችላላችሁ። በጣም ላተስት የሆነው ነው አሁን አሪፍ እንትን ነው። ከዛ እቺኛዋን ከሳልን በኋላ መጀመሪያ ምን ስለው ምንድነው እዚህ ላይ በፍሎችን እንስላለን ማለት ነው። አራት በፍሎች ያሉበትን ያሳያችኋለሁ። ስለዚህ እሱን ከመሳላችን በፊት ምንድነው እናደርገው መጀመሪያ ኒው ፕሌን እንመርጣለን። ከዛ ኒው ፕሌን ላይ እቺኛዋን ታይፕ የምትሏም ፌዝ ፍሮም ፌዝ ከዛ ፌዙን ሴሌክት እናደርጋለን እቺን ፌዝ ከዛ አፕላይ እንለዋለን። እቺን አፕላይ ካልን በኋላ ትራንስፎርም የምትሏን ደግሞ ፍሮም the global offset global z ከዛችኛው በስንት ያደርግልኝ ይላል። ዜድ አክሲሳችን እዚህ ጋር እንደምታዩት ወደዚህ ፖዚቲቭ ነው። ስለዚህ የዚህ ዳይሬክሽን ደግሞ ኔጌቲቭ ነው። ሶ -120 ከዚህኛው 120 ራቅ ብሎን እንዲያስቀምጥልኝ ማለት ነው። ከዛ ጄነሬት ለዋለው ያው እንደምታዩት ኮኦርዲኔቱ ወደዚህ በ120 ርቋል ማለት ነው ከዚህ ከፌዙ ላይ። ከዛ በኋላ እዚሁ ላይ ፕሌን 4 ላይ ኒው ስኬች እንልና ሰርክል እዚህ ጋር እንሰላለን። ሴንተሯን በደንብ ጠብቀን ከዛ ላይን እንሰራለን። እዚህ ጋር ዝም ብለን ሆሪዞንታል ላይን የሆነ ሆሪዞንታል ላይን ከዛ ዳይሜንሽን እዚህ ጋር ዳይሜንሽን እንሰጣታለን ለዚህኛው መስል እዚህ ጋር ቨርቲካል ዳይሜንሽን የሚለውን መርጥና እቺኛዋን እስከዚህ ድረስ ያለችውን ዳይሜንሽን ከዛችን እናንተ በራሳችሁ ካልኩሌት አድርጋችሁ ነው። በፍልከት የምትባላለች ያቺኛውን በፍልከቷ ስንት እንደሆነች ተሰጣችሁ እሱን ካልኩሌት ታደርጉና በፍልከቱን መቁረጥ ትችላላችሁ ማለት ነው።
ከዛ እዚህ ሞዲፋይ ውስጥ ገብተን ትሪም መርጣለን። ከዛ እነዚህን የማንፈልጋቸው ፓርቶችን እዚህ ጋር ያሉትን ከት እናደርግና እሺ ከዛ ይሄንን ኤክስትሩድ እናደርገዋለን ማለት ነው። ኤክስትሩድ እዛ አፕላይ እንልና እሺ እዚህ አድ ማቴሪያል የሚለው ላይ ገብተን ከት የምትለዋን ከት ማቴሪያል ከዛ እዚህ ጋር 400 የምትለዋን 5 እናንተ ስጣችሁ የምትጠቀሙ 3 ሊሆን ይችላል 4 ሊሆን ይችላል ዲፔንድ ኦን ዘ ጊቨን ፓራሜትር ይሆናል ማለት ነው። ስለዚህ ልክ ይሄንን ካደረግን በኋላ ጄኔሬት እንላለን። ጄኔሬት ያው እዚህ ጋር ቆርጦልኛል በፍሉ የመጀመሪያውን በፍል ያው እቺኛዋን ቆርጧታል ማለት ነው። ከዛም በመቀጠል ሌላውንም ፕሌን ክሬት እናደርግና እዚህኛዋ ፕሌን 4 ላይ ማነው ፕሌን 4 በራሱ ላይ ነው። ስለዚህ ከዚህኛዋ ላይ ምንም እንቀይረው ነገር የለም እንደቀድሞ ይሄ ትራንስፎርም የምትለዋ ግን ግሎባል ዜድ ኦፍሴት ግሎባል ዜድ የምትለዋን እናደርግና ከዛ ቫልዩዋ ደግሞ -114 እያንዳንዳቸው በመካከላቸው ያለው 140 ናቸው ማለት ነው። በፍላቸውን እሱን ካልኩሌት እናደርጋለን። ከዛ ጄኔሬት እንላለን። ዜን በዚህኛዋ ላይ ስኬች ፕሌን 5 ላይ ከዛ ሁለተኛውን በፍል ስላለው ማለት ነው። ስለዚህ ሁለተኛውን በፍል ለመሳል አሁን ይሄንን ካመጣልኝ በኋላ ስኬች ሰርክል ከዛ የዛችኛዋ ተቃራኒ ነው የምናደርገው። ቅድም በታች በኩል ነበር ላይን የሳልነው አሁን ደግሞ በላይ በኩል በጥማን ነው። ቅድም በታች በኩል ነበር አሁን በላይ በኩል እንስላለን ሆሪዞንታል ላይን። ከዛ ዳይሜንሽን እዚህ ጋር ቨርቲካል ዳይሜንሽንን መርጥና ከዚህኛዋ ላይን እስከዚች ድረስ ያለችው ላይን ቨርቲካል ከዛ እቺኛዋን 120 እቺኛዋን 15 ካደረግን በኋላ እንደ ቅድም ሞዲፋይ ውስጥ እንገባለን። ከዛ ትሪምን መርጠን በቀጥታ እነዚህን ትሪም ካደረግን በኋላ እነዚህን ትሪም አደረግን። ከዛ ይሄንን ኤክስትሩድ እናደርጋለን ማለት ነው። ኤክስትሩድ then apply ማቴሪያል የሚለው ላይ ገብተን ከት ማቴሪያል ከዛችኛው 5 ቅድም የመረጥናት ስላለች 5 በራሷን እዛው ላይ ባለበት እኩል የሆኑ በፍል ነው ያላቸው ጄኔሬት እንለዋለን። ከዛ አሁን ሶስተኛው ለመስራት ፕሌን ክሬት እናደርጋለን። ከዛ ከዚህኛው በራሷ ትራንስፎርም ግሎባል ዜድ ኦፍሴት ግሎባል ዜድ ከዛ -114 ከዛ ያው 144 ብሎልኛል። ከዛ ጄኔሬት ላለው ያው ሶስተኛውን ምስልበትን ቦታ አዘጋጀው። ከዛ ኒው ስኬች ካልኩ በኋላ እሺ ስኬቺንግ ዜን ሴሌክት ዘ ሰርክል ሰርክላችንን ሴሌክት እናደርግና ከዛ ላይን ሆሪዞንታል ላይን አሁን ደግሞ ከሴንተር ወደ ታች ነው እንትናችሁ በፍል ከታቹን 50% የሚሆን ከሆነ ሴንተር ላይ ነው የምትሰራው ማለት ነው። ከዛ ዳይሜንሽን then vertical ከዛ እቺኛዋን 120 እቺኛዋን 15 ከዛ ሞዲፋይ እናድርግና ትሪም እንለዋለን ማለት ነው። ከዛ እቺኛዋን ኤክስትሩድ አፕላይ ከት ማቴሪያል ከዛ እቺኛዋን 5 አይ የመጀመሪያው ራሱ ከዛ እዚሁ ላይ ኒው ፕሌን ክሬት አደርጋለሁ። then እዚህ ጋር ትራንስፎርም የምትለዋ ግሎባል ኦፍሴት ፍሮም ግሎባል ዜድ then -114 ካልኩ በኋላ ጄኔሬት ልና
ከዛ ኒው ስኬች circle then line አሁን ደግሞ በላይ በኩል ይሆናል ማለት ነው። አራተኛው horizontal line ሰራለሁ dimension ሰጣለሁ አሁን then the vertical line vertical dimension ይሄንን 120 ይሄንን 15 ተመሳሳይ እንዲሆንልኝ ማለት ነው። ከዛ ሞዲፋይ ውስጥ ገብተን ትሪም እዛ እቺኛዋን ኤክስትሩድ አፕላይ እዚህ ማቴሪያል ላይ ገብተን ከት ማቴሪያል ፋይል ካልተቀየረች እንቀይራለን 5 ከዛ ይሄን ይመስላል። ከዛ እዚህ ጋር ቺኛ ካደረግን በኋላ ሌላ እንደገና ኒው ስኬች እንላለን። በላይ በኩል እንደገና ላይን እንሰራለን። ከዛ ዳይሜንሽን vertical green እቺኛዋ በታች በኩል ስለሆነች እቺ በላይ በኩል ነው የምትሆነው ማለት ነው። እዚህ ፕሌን ኤድ ላይ ስኬች እንልና እዚህ ሆሪዞንታል መርጠን እቺኛዋንም ዲስታንስ 120
እቺኛዋን 15 as a trim yes extrude apply material cut material 5 generate ስለዚህ ይኸው እዚህ ጋር አምስቱ በፍሎችን አሁን ጨረስኩ ማለት ነው። የወርታች 3 ሆኖ በዚህ በኩል 2 ፍል አለ። ስለዚህ አሁን በፍሏን ጨርሰናል። ከዛ ቀጥለን ምንድነው የምናደርገው አሁን የሼድ ሳይዱ ኢሌቶቹን እንሰራለን ማለት ነው። በዚህ በኩል አንድ በዛ በኩልም ኢሌት እና አውትሌቱ ማለት ነው። ዋን ፓስ ሼል እንደ ቲዩብ ሂት ኤክስቼንጀር ስለሆነ አንድ በዚህ በኩል ኢሌት ከሆነ በዚህ በኩል ደግሞ ሄዶ አውትሌት ይሆናል ማለት ነው። ስለዚህ አሁንም እንደ ቅድሙ ምንድነው የምናደርገው ሌላ አዲስ ፕሌን ሴሌክት እናደርጋለን። ስለዚህ ይሄ ሴሌክት የምናደርገው ፕሌን አሁን እቺኛዋን ወደ እቺኛዋን ታይፓችን ወደ ፌዝ እንቀይራለን። ፌዛችን እቺኛዋን መርጥና ሴሌክት ብለን ወዛ ጄኔሬት እንላለን ማለት ነው። እዛችኛዋን ሴሌክት አረግናት ፕሌን ካረግን በኋላ ምንድነው የምናደርገው እዚህ ጋር አሁን መጀመሪያ ቲዩቦቹን ራሱ መሳል እንችላለን። በዚህኛው ላይ ወይም አይቺኛው ቺኛው ፕሌን new plane sketch እዚህ ላይ ያው ምንድነው የምናደርገው ቲዩቦቹን እዚህ ጋር ነምበር ኦፍ ቲዩቦቹን እዚህ ላይ መሳል እንችላለን ማለት ነው። ስለዚህ ቲዩቦቹን እዚህ ጋር አሁን 5 ቲዩቦችን ከሳልን በኋላ ምንድነው የምናደርገው ቀጥታ ሄደን ዳይሜንሽን ለእያንዳንዳቸው ቲዩቦች ዳይሜንሽን እንሰጣለን። ከዛ የነዚህ ቲዩቦች ዳይሜንሽን 15 ሚሊ ሜትር 15 ይሆናሉ ማለት ነው። እሺ አሁን ደግሞ እዚህ ጋር ሆሪዞንታል ዳይሜንሽን መርጠን እያንዳንዳቸው መካከል ያለው ፒቻቸው ደግሞ እዚህ ጋር ፊክስ እናደርጋለን። ፒች center to center distance
እያንዳንዳቸው ዲስታንስ ይሆናል ማለት ነው። ከዛ እነዚህን ካመጣን በኋላ ይህንን ኤክስትሩድ እናደርጋለን። ይህንን ኤክስትሩድ በሲሜትሪክ እንቀይርና በሲሜትሪክ ከዛ እቺኛዋን 500 እናረጋታለን ማለት ነው። ያ 500 ቲዩቦችን ሆኖ ትንሽ 450 እናርጋትና ከዛው ምንድነው የምናደርገው ከዚህ በቀጠል እነዚህ ቲዩቦችን አሁን ወደ ላይ እና ወደ ታች ፓተርን እናረጋቸዋለን ማለት ነው። ስለዚህ እዚህ ክሬት ውስጥ ገብተን ፓተርን እናደርግና እዚህ ጋር ጂኦሜትሪ የሚለው አለ። ከዛ እነዚህን ጂኦሜትሪዎች ፓተርን ማድረግ የምንፈልጋቸውን ጂኦሜትሪዎችን ክሊክ እናደርጋለን። ኮንትሮል ተጭነን እነዚህን እንመርጣለን። ከዛ አፕላይ ካልን በኋላ ናት ዳይሬክሽን የሚለው ወደ ታች እና ወደ ላይ ስለሆነ አፕላይ እንለዋለን። ከዛ በ20 ሚሜ የዚህኛው የነዚህ ፒች በዚህ መካከል ያለው ፒች ወደ ላይ የሱ ተመሳሳይ ይሆናል ማለት ነው። ስለዚህ 20 እንዲሆንልኝ ፓተርኑን መርጣለሁ። ከዛ ጄኔሬት እለዋለሁ ማለት ነው። ከዛ አሁንም በተመሳሳይ ሌላ ክሬት ፓተርን እንልና ከዛ ጂኦሜትሪዎችን እነዚህ ራሳቸውን አሁንም ኮንትሮልን በመጫን ሶስቱን ክሊክ እናደርጋለን። ከዛ ኦኬ ብለን ዳይሬክሽን ይሄን ራሱ ዳይሬክሽን እንመርጣለን። ከዛ አፕላይ ብለን እቺኛዋን ማይነስ 20 ወደ ታች እንዲወርድልን ማለት ነው። ከዛ ጄኔሬት እንላለን። በተመሳሳይ አሁንም ሌላ ፓተርን ከዛ እቺኛዋን አንዷን ብቻ ወደ ላይ ፓተርን እንዲያደርግልኝ ነው የምፈልገው። ከዛ እቺኛዋን ሴሌክት ልና ዳይሬክሽን አሁንም አፕላይ ከዛ እቺኛዋን ፖዚቲቭ 20 ጄኔሬት ከዛ አሁንም ክሬት ፓተርን እንዴን እቺኛዋን ብቻዋን ወደ ታች እንዲያደርግልኝ ነው። ከዛ ዳይሬክሽን -20 ጄኔሬት። ስለዚህ ቲዩቦችን አሁን ጨረስኩ ማለት ነው። አጠቃላይ ስንት ቲዩቦች አሉኝ ማለት ነው? እዚህ ጋር 5 አለኝ፣ 6፣ 11፣ 12፣ 13 ቲዩቦች አሉኝ ማለት ነው። ከዛ 13 ቲዩቦች አሉኝ። ከነዚህ 13 ቲዩቦች አሁን እንደገና ኤክስትሩድ ቲዩቦቹ ይሄን ይመስላሉ ማለት ነው። አጠቃላይ አሁን ሼል እና ቲዩቦቹ ይሄን ይመስላሉ። በ90 አንግል ሌአውት ነው አሬንጅ ያደረኳቸው። ስለዚህ እናንተ የእናንተን የምትፈልጉት አይነት ይሄን መሳል ትችላላችሁ ማለት ነው። ከዛ እነዚህን ቲዩቦች ከሳል በኋላ ምንድነው የምናደርገው? አሁን እዚህ ጋር ያው ሼዱ ከዛ እያንዳንዱ ቲዩቦቹ እዚህ ጋር አሉ ቲዩቦቹ። ስለዚህ ምንድነው አሁን የምናደርገው? እዚህ መቀጠል እዚህ ቲዩቡ ከሼዱ ውስጥ ማውጣት አለብን ማለት ነው። ስለዚህ እሱን ለማውጣት ክሬት ቡሊያን then እቺኛዋን ዩኒት የምትለው ወደ ሰብስትራክት እንቀይርና ከዛ አፕላይ እንላለን። ከዛ ቱልስ ቦዲዎቹ ደግሞ
ሶርስ ቦዲዎቹ ቲዩቦቹን በሙሉ እንመርጣለን። ኮንትሮል ተጭነን ሁሉም ቲዩቦች መመረጥ አለባቸው እዚህ ጋር። ከዛ ያው 13ቱን ቲዩቦችን መርጫለሁ። እንታ ጄኔሬት እንለዋለን። ስለዚህ አሁን እዚህ ጋር ይሁን ይሄኛው ፕሌን ክሊክ እናደርግና እዚህ ጋር ዴክስ ፕሌን ክሊክ እናደርጋለን። አፕላይ እዛ እዚችኛዋ ላይ ደግሞ ዋይ ኦፍሴት ግሎባል ዋይ እዛ ጄኔሬት እንልና እዛ ስንስካች ክሊክ እዚህ ሰርኩላር ስላለን ከዛ እዚህኛው ዳይሜንሽን ሰተን እነዛ ዳይሜንሽን ሁለቱንም በተመሳሳይ ጊዜ ለመስጠት ያክል አርባ እዛ ከሴንተራችን ደግሞ ምርቁበት ሆሪዞንታል ላይናችን ሶስት መቶ 65 እዛ ከዚህ ኤክስትሩድ አንድ ማቴሪያል ሪቨርስ እንለውና ይሄንን እዛች ፊክስድ የምትለው ቱ ኔክስት እንላታለን። እዛ ጄኔሬት ይሆናል።
ስለዚህ ትክክለኛ ኤክስትሩድ በዚህኛው ይሆናል ማለት ነው። እና ጂኦሜትሪውን ይሄንን ይመስላል። ይሄንን ዩቲዩብ ቻናል ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉት። ዩቲዩብ ላይ ቪዲዮዎችን አፕሎድ ሳደርግ ኖቲፊኬሽን እንዲደርሳችሁ። ቀጣይ በሌላ ቪዲዮ እንገናኛለን። አመሰግናለሁ።